ሀገር የምንሆነው ወይ ደግሞ ጠላታችን የምናሸንፈው? አቶ ማልበለው ኮሎኔል አብይ አህመድ አሁን በአሁኑ ሰዓት ምንም አይነት ስልጣን የለህም። ይህንን ሼር አድርጉልኝና ይድረስለት። ስልኩ ኢንተራፕት እንዳያረገኝ ሌላ ሰው ማግባት ማስገባት እንትንላለሁኝ። ዛሬ እኔ ብቻ ተናግሬ እወጣለሁ። ለአብይ አህመድ ግን እንዲደርሰው ሼር በማድረግ ተባበሩኝ። ልለው የፈለኩት ምንድን ነው፣ ከዛሬ ጀምሮ የእሱ አርማ አንበጣ ቢያደርገው ያዋጣዋል። ምክንያቱም የአንበጣ ጥቅም እሱ ብቻ ነው የሚያውቀው። እኛ የምናውቀው አንበጣ አጥፊ እንደሆነ፣ አንበጣ ሰብል የሚያወድም የሰው ልጅ ህይወት ወደ ኋላ የሚመልስ በጣም አስቸጋሪ የሆነ ኢንሴክት እንደሆነ ነው የምናውቀው። እሱ ግን ዛሬ ነው ከትላንት ወዲያ በሰጠው መግለጫ ላይ የተነገረው ስለ አንበጣ በጣም አስቀያሚና፣ ይሄ ነው ወይ የዚህ 110 ሚሊዮን ህዝብ መሪ የሚያስብል ነው። ለመሆኑ መሪ አይደለም፣ እኔ ለእኔ መሪ ሆኖ አያውቅም። ከገባ ጀምሮ ለትግራይ ህዝብ መሪ ሆኖ አያውቅም። እሱ እንግዲህ መደመር ነው ብሎ ላለው ስላልተደመርን ነው አውሮፕላኗ የከለከለን፣ በገዛ ገንዘባችን ማለት ነው። በገዛ ገንዘባችን አውሮፕላኑን እንዳያልፍ ወደ ትግራይ የከለከለው ከእሱ ጋር ስላልተደመርን ነው። ከአንተ ጋር መቼም የሚደመር የለም። ምክንያቱም የሚያስደምር ስነ ሀሳብ የለህም። ሀሳብ ገዝተህ ሀሳብ የማትሸጥ በዚች ምድራችን ተናጋሪ እንስሳ ደንቆሮ ማለት አንተ ነህ። ልንገረ አድርሱለት። ሁለተኛ ነገር የትግራይ ህዝብ ካንተ ጋር ለመደመር የእኛ ተራ እንስሳችን እንኳን የሚያስበው የማታስብ በጣም እግዚአብሔር የነፈገ ሰብአዊነት፣ በጣም በውሸት የምትኖር ከላይ ደህና ለብሰህ ከውስጥህ የሰይጣን ስራ የምትሰራ። ምክንያቱም አንተ ጋር የተደመሩት ወሎ ክልልም እኮ ገብተዋል። አንበጣው ወሎም ነበረ እኮ። ምን አረክላቸው? ይበሉና እርዳታ ሲመጣ ስንዴና ዘይቱ ለህዝቡ እንሰጥና ዶላሩ ለእኛ ይሆነናል፣ እንደውም ይብላው ነው ያልከው። አንተ በስብሰባ ላይ የተናገርከው የወጣው ሚስጥር መቼም እናንተ ቤት ሚስጥር የለም፣ እያፈተለከ ይወጣል። ምንድነው ያልካቸው? አንበጣው የበላው ይብላና ህዝቡ ስንዴና ዘይት እንሰጠዋለን፣ ዶላሩ ለእኛ ይሆነናል ነው ያልከው። አንተ በሰው የምትነግድ አውሬ፣ ለትግራይ ህዝብ አይደለም አገር ውስጥ ላለ ከአገር ውጭ ላለም ለመግደል ህልውናውን ለማጨለም የምትሰራ ያለ ብቸኛ አምባገነን ነህ በዚች በምድራችን ማለት ነው። ምንም ያህል ክፉ እንዳንተ በዚህ ምድር ላይ መቼም እግዚአብሔር ደህና ጊዜ አልሰጠህም። ተዝናንተ ተረጋግተህ የምትበላበት ዘመን አልሰጠህም። በ21ኛው ክፍለ ዘመን የሌለ ሰሰራ ትሞክራለህ፣ ግን ከዚች መራመድ አትችልም። ምክንያቱም ጊዜው አይፈቅድልህም። በአሁኑ ሰዓት ብዙ ነገር እንሰማለን፣ ለምንድን ነው ቲፒኤልኤፍ እዛ ጋር ሩቅ ሆና ዝም ብላ የምታየው? ህዝቡ እያለቀ አይደለም ወይ ምናምን? ቲፒኤልኤፍ ከዚህ በኋላ የምታድነው እና ማድረግ የምትችለው እዛው ክልሏ ውስጥ ነው። ምክንያቱ መሪ ያለው አብረን ተባብረን ካላጠፋ ነው በስተቀር ይሄ የውሸት መሪ በመሀል የተቀመጠው ብቻው የትግራይ ህዝብ ከዚህ በኋላ ለዚች ኢትዮጵያ ለምትባል ሀገር ብቻው የከፍለው ዋጋ የለም። ስለዚህ በአሁኑ ሰዓት ደግሞ እኛ ወዳጃችንም ጠላታችንም ለይተን አውቀናል። ተግባባን። ምክንያቱም የእኛ ልጆች በአረብ ሀገር ላይ እየተሰቃዩ ያሉት የውጭ ጉዳይ ሚኒስትሩ አቶ ገዱ እንዳርጋቸው ማን ነው አቶ ገዱ ማድረግ ስለማይፈልጉ፣ አቶ ገዱ ከራሳቸው እንደማይመጣ ይሄንን እናውቃለን። ይሄን ልንገራችሁ፣ አቶ ገዱ ይሄንን ምንም እንትን ልላቸው አልፈልግም። ምክንያቱም የአቶ ገዱ ባህሪ ከዚህ በፊት የነበረ በአማራ ክልል እርስ በራሳችን አብይ ሲያናቁን፣ እሳቸው ግን እዚህ ጋር እንኳን ምስክር ሆነው እኛን ለማናቆር ናቸው። ምክንያቱም በወቅቱ እንደዛ አይነት ሰው ነበሩ። አሁን ግን አፋቸው በዶክተር አብይ ስለተሸበበ አብይ የሚሉት አውሬ እሱ ያለው ካልሆነ
በስተቀር ሌላ ያለው መደረክ ስለማይችል በዛች ምድር። ስለዚህ ለኛ ልጆች ተጠያቂው አብይና አብይ ነው። አብይ ደግሞ ከሱ በላይ ኃይል ስላለ እንዳለም አልፈን ጠይቀን ልጆቻችን ካሉበት ማት እንታደጋለን። ስለአንበጣው ሲናገሩ የዋለ በጣም የሚያስቅ በጣም የሚያስንቅ ከመጀመሪያም የተናቀ ነው ሰውየው። እኔ ቃላቶች አልቆብኛል እሱ ምናገርባቸው። ምክንያቱም የሱ የሚመራት አለው የሚላትን ማለት ነው። እሱ አይመራትም። አሁን በኋላ እሱ ህገወጥ ነው። ግን እስከ ሞት ድረስ ወይም የፈለገ ኃይል መጥቶ ከወንበር እስከ ያነሳይ ድረስ ብሎ በመኪና በህፃናት ልጆቻችን እንኳን በሱ አይጫወቱም። በአሁኑ ሰዓት እኔ የአስር አመት ልጅ አለኝ ትንሹ፣ እሱን ባመጣለት አይጫወትበትም። አሁን የአሁኑ ሰዓት ያሉ በዚህ ሀገር እሱ በጣም የቆየ ነው፣ ያለፈበት ነው። ዶክተር ማን ነው ኮሎኔል አብይ የተጫወተበት የነበረ በቤተ መንግስት ማለት ነው። ይሄ ደግሞ የጭንቀት ነው። ተግባባል። ስለዚህ ለንግግር የማጠቃለያ አጠራ አድርጌ ልናገር፣ ይሄ ሰው የአእምሮ በሽተኛ እንደሆነም ይናገረናል። እኔ የሚያሳዝነኝ የአእምሮ በሽተኛውን ለምን ጎትቶ እዛ ወንበር ላይ እንዳመጡብን ላመጡትን ጥያቄ አለኝ። ምክንያቱም ይሄ ጭንቅላቱ በሽተኛ ከሆነ እችን አገር ምን አጠፋች እዚህ ጋር የወደቀችው? እና ለመረጡ እዚች መስመር ላይ ላመጡብን ይሄንን ጥያቄ አለኝ። ከዛ በመቀጠል አሁንም እሱ ሳይሆን በኢሳያስ አፈወርቂ አገሪቱ እየተንበጫበጨች እንዳለች ሁላችን የምናውቀው ሀቅ ነው። አንበጣው አለ በሰማይ ላይ ሲሄድ አለ አንበጣው በሰማይ ላይ ሲበር በጣም ከመጠጋጋቱ የተነሳ አለ ሰማዩ እንኳን ማየት አይቻልም አለ። ስለዚህ ከነዚህ ምን እንማራለን አለ መደመር። ወይ ጉድ! መደመርና መቀነስ መደመርና መቀነስ የማይችል ሰው ያለ ይመስልሃል? አንተ ደንቆሮ አሳፋሪ! የሰው ትንሽ ዶክተር አብይ ማለት የሰው ትንሽ በህይወት ዘመኔ በዛች በኢትዮጵያ ነበሩ አምባገነኖች። አምባገነን አይደለም ዶክተር አብይ፣ ዶክተር አብይ አምባገነን እንዳትሉት። አምባገነኖቹ ሱሪ የታጠቁ ነበሩ። መንግስቱ ኃይለማርያም አምባገነን ስንለው ህዝቡን እያበላ የተራበ እየረዳ ነበረ አምባገነን የሆነው። በእርግጥ ለትግራይ ህዝብ ትንሽ ይጫን ነበረ ደርግም ቢሆን፣ ለሌላው ግን ደርግ የዘንድሮ የደረሰበት ሌላው የኢትዮጵያ ህዝብ አልደረሰበትም። እኛ የትግራይ ህዝብ ደርግም ኃይለ ስላሴም ይሄ እንኳን የታባቱ ይሄ ጫፋችን የማይነካ ደርግና ኃይለ ስላሴ ግን የወጣንበት መሮን ነው አጋዛዛቸው። ለሌላው ክልል ግን የእኛን ያህል አልበደሉትም የዚህን ያህል። በአንተ ዘመን ግን ሰው ልጅ እርስ በራሱ የሚታረድ አንተ ደስ ይልሃል አይደል? ያንተ ውቃቢ እሱ ነው የሚያዘው። ደም አን ሰይጣን ያንተ አባዜ የሚያዘው የሰው ልጅ ደም ነው። ምኑ ላይ ነው ያንተ መደመር? በአንበጣና በእንትን የምታሳይ ያንተ አንበጣ እንደ አንበጣ ሰውን እንደ አንበጣ እንኳን ይሻላል። አንበጣ ዘመን አመጣው ዘመን እንትን ይሄዳል። በሰው ነው የመጣው፣ በእግዚአብሔር ነው የመጣው፣ በሰው ይመለሳል። አንተ አለህ አይደል እንዴ 3 አመት ሊሞላህ እንዳንድ ቀን የሰው ደም የምትጠጣው? አሁን በአንተ ቤት ማስቀናትህ ነው ወሎ ቆቦ ራያ ቆቦ መድኃኒት ረጭተህ ተሻግረህ አረጭን ብለህ ተመልሰህ የተመለስከው? መች አዳንካቸው? ደስ የሚለው አላዳንካቸውም። ተበላኩ አዝናለሁኝ የገበሬው እህል መበላቱ። ግን ያንተ ማዳላቱ አለመስራቱ ደግሞ ያስደስተኛል። አዳልተህ ለትግራይ እንዳይረጭ ትእዛዝ ሰጥተህ ለአማራ ክልል ብቻ ተረጭቶ እንዲመለስ አውሮፕላኑን አደረግ። በገዛ አውሮፕላናችን በገዛ ንብረታችን እግዚአብሔር ደግሞ ስራችሁ ስለሚያውቀው ሁለቱ ሲቃጠሉ አንድ ናት የቀረችው፣ እሷም የገዛ ገንዘባችን። በገዛ ገንዘባችን እኮ ነው አንሰጥም ያልከው። ግን አንተ ምን ታረግ ከዚህ በኋላ? ግን ድንጋርህ አንተ በእንደዚህ አይነት ተንከሲስ ስራህ ነው እንጂ ሱሪ ታጥቀህ አንተ የትግራይ ድንበሯ ጫፏ መንካታችን ማን ንፍጣ ንገረህ።
ላንተ ክብር የሚባል እችን ያህል የዝም ቢያህል ክብር የለኝም ላንተ። ምክንያቱም ሰውን አታብረ ላንቱታ ያልታደረ በተበለ ቴክኖሎጂ እንደ እሳት በሚባላበት ሰዓት የተፈጠርክ ለኪሳራ የተፈጠርክ የእሳት ማብረጃ ነህ አንተ። የእሳት ራት ታቃላል እየተንጠለጠለች የምትገባ። አሁን ደግሞ አንተ የሰላም ኖቬልህን እንደምትቀማ የታወቀ ነው። ምክንያቱ የት አለ ሰላሙ? ማና ማን ነው ሰላም ያረፈ? አንተና ኢሳያስ። በዛ ጋጣችሁ ወንድሞቻችን አብረን ተዋክተን አብረን የደማ ነው እነዛ ገባቸው የህግደፎቹን አይደለም የኢሳያስ ደጋፊ እነዛ ከኛ ጋር ወደቁ ሻዕቢያ ወይም ህዝባዊ ግንባር የህዝባዊ ግንባር ብለው አብሮ ወጥተው ከኛ ጋር የሞቱ የደሙ ኤርትራ የምትባል ሀገር ያመጡ ከጎናችን ቆሞ ዛሬ ያያችኋቸው በውስጥ ያሉም ከውጭ ያሉ ማለት ነው። ነገርኳችሁ ትንሽ ድግስ አርግና ጠላትና ወዳጅህን ትለያለህ የሚባለውን አባባል ለይተን አውቀናል። ሌላም እኮ ጦርነት ጋር ብቻ እንተጋገዘው ጦርነት ጋር ብቻ ነው መተጋገዝ ያለ ነው። ብሔር ብሔረሰቦች በውጭ ሀገር የምትኖሩ የብሔር ብሔረሰቦች በጦርነት ብቻ ነው የምንተጋገዘው? ጦርነት ጋር ብቻ ነው መተጋገዝ ያለብን? ወደ ጦርነትም ወደ ሌላም ፊታችን ለማዞርና አንድ ላይ ለመቆም እኮ የትግራይ ህዝብ ቅድሚያ ይሰጠዋል፣ ለኛ ማለት ነው። እኛ መጀመሪያ ቅድሚያ የምንሰጠው የትግራይ ህዝብ፣ ከዚህ በኋላ ደግሞ ትግራይን ማዕከል ያደረገ እንቅስቃሴ እንጂ ይሄ ኢትዮጵያ እያሉ አጎንብሱ መስራት ላበስራችሁ እፈልጋለሁ። ለየ ነው አየ ነው። ምንም ቢሆን ቢጋጭም ቢናጭም አንድ ሀገርም ባይኖረን ኤርትራውያኖቹ የራሳቸው አገር ቢኖራቸው እኛም የራሳችን አገር ቢኖረን ከጎናችን ወገባቸው ሸጥ አርገው ታጥቀው የቆሙት ግን ኤርትራውያን ናቸው። ውጭ ሀገር ያሉ ውስጥ ሀገር ስር የማይሞሉ አምባገነኖቹን አይደለም ማየት ያለባቸው። ስለዚህ ኢትዮጵያን የማዳን ስራ የሚሰራው እጅ ለእጅ ተያይዞ እንጂ ገና ለገና መሳሪያ ስላለ እኛ መተን ወደ መሀል የምንሞትበት ጊዜው አብቅቷል። አዎ፣ ምክንያቱ ትላንትና ሞተን የተከፈልነው ስለምናቅ ዛሬ ደግሞ የምንሞትበት አካሄድና አያያዝ የሁላችንን እጅ መያዝ በጣም አስፈላጊ ነው። ተግባባን? እኛ ለራሳችን እንኳን አንበጣ አልኳችሁ የእሳት ዶፍ ቢወርድ ለመሽረፈት እና ለዛ ላረጀ አቅም አለን። ከቴም እነሱ አንጀት ይኑሯቸው እና ቂጣቸው ይነሳ ካሉ ተግባባል። የትግራይ ህዝብ ነው የተቀየመው፣ ለትግራይ ህዝብ ነው ጥላቻው እንጂ ኮሎኔል አብይ ይሄ ያለቀለት መንግስት አይደለም። ከህዝብ ጋር ተጣልተህ ደግሞ የትም አባክ እንደማደርስ ደግሞ ደግሜ እነግርሃለሁ። አድርሱልኝ፣ ሼር በማድረግ ተባበሩኝ እላችኋለሁ እንደዚህ አጋጣሚ እና የሞኔይ በድጋሚ ነገ ገባለሁ። አሁን ገባለሁኝ ስላልኳችሁ ነው የገባሁት። ትንሽ ቤት ውስጥም የምንሰራራው አለ። የልጆቹ ታይም እንትን እንዳላረግ ስለነበረን ቆይታ በጣም አመሰግናለሁኝ። ሼር አርጉት። ጊዜው አንበጣምን መክትበት የሰው ልጆቻችን ከበረሃና ከዛ ከሳ የምንሰበስብበት ነው። አይዟችሁ፣ አይዞን፣ እጅ ለእጅ ተያይዘን እንወጣዋለን። ምን አለ መሰላችሁ ትግራይ በእሳት ተፈትና እንደ ወርቅ አብረቅርቃ መውጣት ልማዷ ነው፣ አዲስ አይደለም። አንድ ነገር ግን ልማድ አድርጋው እንድትቀጥል የማልፈልገው ከዚህ በኋላ ግን ንገራችሁ፣ ትግራይ ልምድ አድርጋው እንድትቀጥልበት የማልፈልገው ነገር ምንድን ነው? እሷ እየሞተች ለሌላው ብሔር ብሔረሰቦች ህይወት የምትሆነውን መቆም አለበት። ሁሉም
ለንገራቹ እናቶቻችን እስከ 8 9 10 11 ልጅ የምትወልድ እናት ነች የትግራይ እናት። ባሁን ሰዓት በቁጥሯ አናሳ ተብላ የምትጠራው እናት ለዚ ላላወቀልን ስለምትሞት ነው። ከዚህ በኋላ ለማያቀልን መሞት ሳይሆን ተዋውቀን ነው መሞት። ተዋውቀን እጅ ለእጅ ተያይዘን የሚከፈለው ዋጋ አብረን በምንከፍል ሰዓት ነው እንጂ ከዚህ በኋላ የትግራይ እናት የወለደችው ብቻ ለአንዲት ሀገር ነጻነት ለማውጣት የሚዋደቅበት የሚሞትበት ምንም ምክንያት የለም። ምክንያቱም 45000 የትግራይ ተወላጅ በአረብ ሀገር እንዲማቅቅ ያደረገው ምን ቀረ? ምን ቀረን ለ60000? 60000 ገብረን ነው ነጻነት ያመጣን ስንል ስንገበገብ ምን ቀረው ለ60000 በህይወታቸው ሞት ፈርዶባቸው እንዲሞቱ ያደረገ ያለው ይሄ ጨቅላ ምንድነው የቀረብን? እኛ እየገበርን እንኖራለን እንዴ ለዚች ሀገር? ለማታቀልን በግድ እነዚህን በባሌን በቦሌን ብለን በእጃችን እናስገባለን። ከዚህ በኋላ ግን ኢትዮጵያ የምትባል ሀገር እንድትኖር ከሆነ ለሁሉም እኩል አርጋ የምታስተዳድር ኢትዮጵያ እንጂ ለአንዱ እናት ለአንዱ እንጀራ እናት የምትሆነው ኢትዮጵያ እንዳልሆነ ልንነግራችሁ እንፈልጋለን። ይሄንን ደግሞ ከምንም ተነስተን ወይ ከክፋት እንዳልሆነ ውስጣችሁ እንደሚያቀው በደንብ ይገባኛል። ምክንያቱም ዛሬ መለስ ማረኝ፣ ዛሬ ህወሓት ማረኝ፣ ዛሬ የነበረውን ማጣጣም ዋጋ ከተከፈለ በኋላና እየተከፈለስ ካለ በኋላ የት አለ የተነሳችሁት? የት ሄደ ያ ሁላ ግርግር? ግማሹ በብር አፉን አስያዘው፣ ግማሹ እስር ቤት አስጨምሮ አፉን አስያዘው፣ ግማሹ ወደ ጀልማሮ ገብቶ አፉ ያዘ። ተነስ እንነሳ፣ ከዚህ በኋላ ተነሱ እንነሳ፣ ይሄንን ጨቅላ በአናቱ ጨፍልቀን እናንሳው። አለበለዚያ ግን አንድ ህብረተሰብ አንድ ማህበረሰብ ከዚህ በኋላ ልጁን የሚከፍልበት ጊዜ አብቅቷል። ምክንያቱ ይሄ ጨቅላ የማይንቀውና የማይደፍረው ህዝብ የትግራይ ህዝብ እንጂ ሌላውን ብሔር ብሔረሰቦች አኝኮ ተፍቶታል፣ የትም አይደርስም ብሏል። ይሄንን ብሔረሰብ ደግሞ የትግራይ ተወላጅ ብሔረሰብ ደግሞ ለ13 አመት ከኢሳት ጋር ሆኖ ወድቆ ተነስቶ ሰርቶበታል። ከብሔር ብሔረሰቦቹ በጥላቻ መልክ እንዲለይ ከለየን በኋላ ነው የነቃው ሌላው ብሔር ብሔረሰብ። አሁን it's not too late ግን ከናንተ መነሻ ካልታየ በስተቀር የትግራይ ህዝብ ሂዶ የሚማገድበት ዘመን አጥቷል። ምክንያቱም በማስተዋል የማይሄድ ህዝብ ካፍንጫው አርቆ ማሰብ ካልቻለ አንድ ሰው ምንስ ቢሆን ድርጅት ቢያጠፋ ድርጅት እንጂ ህዝብን እንዴት ነካለው የሚል ማስተዋያ ካሌለው ትርፉ ይሄ ነው ማለት ነው። ተግባባን ማለት የፈለኩትን? ሰዎች የሞከራችሁ ይሆናል ልትደውሉ፣ ግን ማናገር አልፈልኩኝም። አሁን አንደኛው ስልኬም ባትሪው ሞቷል። እኔ ብቻ ተናግሬ እንደገና ደግሞ ኔትወርኩም ልክ አይደለም ያለው ሊያስወጣኝ ስለሚችል አሬ መፈልገውን ተናግሬ ገባለሁኝ፣ ግን ነገ ገባለሁ ማለት ነው። ስለ ኢሳቶች ደግሞ አንድ ነገር ልንገራችሁ። ኢሳቶች ብራላጡ በአሁኑ ሰዓት የህግደፎች ናቸው ያዋጡለት ያሉ ኢሳቶች። በዚያ አጋጣሚ ልንገራችሁ፣ ህግደፎች ብር ያዋጡ ያሉ ለኢሳት ህግደፍ ናቸው። በውጭ ሀገር የሚኖሩ ህግደፎች ናቸው ሳንቲም ያዋጡላት ያሉ ለወይዘሪት ኢሳት። ወይዘሪት ኢሳት ከሳተላይት የወረደችው በድራማ ነው፣ አልወረደችም። አትሳሳቱ። የህዝብ ተቀባይነት ስላጣች የአብይ አፍ ሁና ስለቆየች የአብይ አፍ ደግሞ ዋልታና ፋና ስላሉ ስለዚህ ቢዝነሷ ስለቀዘቀዘ አሁን ወረድኩ ብላ እንደ አዲስ ትገባለች። ገንዘብ አላት፣ ባዩ ነው የምትመወለው ወይም የምትከፈለው። ስለዚህ ኢሳት ብር የላቸውም እና ከላይን ወጥቷል ብላችሁ የምትደሰቱ ውሸት እንደሆነ በዚህ አጋጣሚ ልንገራችሁ። ኢሳቶች አልወረዱም ከሳተላይት።
አውቀው ነው። አሁን ተመልሶ ይገባሉ በአዲስ መልክ። ከዛ በኋላ የህዝብን ልብ ውስጥ ለመግባት ይሞክራሉ። እሱ ነው ስትራቴጂያቸው። የወረዱ ወስለው መውረድ፣ ተመልሰው ወደ ህዝብ ልብ ይቷል እና